ጤና ይስጥልኝ ውድ የቻናሌ ቤተሰቦች እኔ በረከታብ ብርሃኑ ነኝ። ያው ቃል እንደገባነው መሰረት ዛሬ ሲስኮ ኔትወርኪንግ CCNA ቻፕተር 1 ይዤላችሁ ቀርቤያለሁ። ከዛ በፊት ግን አንዳንድ ይሄንን ኮርስ ለመውሰድ ወይም ይሄንን ኮርስ ለመቀጠል የሚያስፈልጉትን ቱሎች የተወሰኑ ቱሎች የሚያስፈልጉትን ማቴሪያሎች በምን ያክል ጊዜ ሊጨርስ ይችላል ወይም ደግሞ ሰርቲፊኬሽኑ ኢንዱስትሪ ሰርቲፊኬሽኑ በምን ያክል ጊዜ ትምርቱን ተምሮ መውሰድ ይችላል የሚለውን አንዳንድ ነገሮች የሚያስፈልጉን ማቴሪያሎች እዚህ ላይ ዲስከስ ለማድረግ ፈልጋለሁ። እሺ በአጠቃላይ CCNA 1ን ለመጨረስ ከሚያስፈልጉን ነገሮች ውስጥ አንዱ ያው አጠቃላይ ቻፕተሩ ከቻፕተር 1 CCNA 1 ላይ ከቻፕተር 1 እስከ ቻፕተር 11 ድረስ አለው እስከ 11 ቻፕተር ድረስ አለው። እሱ ስላይድ ያስፈልገናል። ሌላው ፓኬት ትሬሰር ልክ እንደዚህ ዳውንሎድ ማድረግ ያስፈልገናል። ያው ፓኬት ትሬሰር ዳውንሎድ ለማድረግ ሳይቱ ላይ ትገቡና ሲስኮ ሳይት ላይ ገብታችሁ እዚህ ጋር ፓኬት ትሬሰር ብላችሁ ሰርች አርጋችሁ ጉግል ላይ ገብታችሁ ፓኬት ትሬሰር ብላችሁ ዳውንሎድ ለማድረግ ብትፈልጉ ኦሬዲ ማግኘት ትችላላችሁ። እዚህ ጋር ስለ ፓኬት ትሬሰር ሲስኮ ፓኬት ትሬሰር ሲሙሌሽን ቱል ነው ይላችኋል። እንዴት አሰራሩ እንዴት እንደሆነ ምናምን ይነግራችኋል። ሌላኛው እዚህ ጋር እንደምታዩቸው ኢንተግሬት አርጋችሁ ለመጠቀም ትፈልጓቸው ለምሳሌ ዋየር ሻርክ መጠቀም ትችላላችሁ። ሌላው በቨርቹዋል ቦክስ ተጠቅማችሁ እዛ ቨርቹዋል ቦክስ ላይ መጫን ትችላላችሁ። ሌላኛው ፑቲን መጠቀም ትችላላችሁ። በኔክስት ቪዲዮ ላይ ፑቲን ምን ማለት እንደሆነ ቨርቹዋል ቦክስ ምን ማለት እንደሆነ የተወሰነ ለመናገር ሞክራለሁ። ግን ዳይሬክትሊ ሲምፕሊ ዳውንሎድ ለማድረግ እዚህ ጋር ገብታችሁ ዳውንሎድ ፓኬት ትሬሰር 7.31 ቨርዥኑ ከፈለጋችሁ ወይም ደግሞ ዳውንሎድ ሲስኮ ፓኬት ትሬሰር ፎር ዊንዶውስ ፍሪ ብላችሁ ዳውንሎድ ማድረግ ትችላላችሁ። እንዲህ ይመጣላችሁ ዳውንሎድ ብላችሁ ታዙልታላችሁ። እኔ ኦሬዲ ዳውንሎድ አድርጌዋለሁ 7.2 ፎር ዊንዶውስ ዳውንሎድ አድርጌ ጭኘዋለሁ። ይሄንን ይመስላል። ልክ እንደዚህ ስትገቡ የራሱ የሆኑ ዲቫይሶች አሉት። ለምሳሌ እንደዚህ ጋር ራውተር ስዊች የተለያዩ ዲቫይሶችን ልክ ሪል እንደሆነ ማለት ነው ልክ ትክክለኛ ኢንቫይሮንመንት ላይ እንደምትተገብሩት እንደ ሪል ዲቫይስ ቆጥረን ምን ሰራበት ሲሙሌሽን ቱል ነው ማለት ነው። ስለዚህ አንድ ሰው ፓኬት ትሬሰርን ተጠቅሞ ሲሙሌት ካደረገ ወይም ደግሞ ተግባራዊ ካደረገ ሪል ነገር ላይ ሪል ስዊች ወይም ሪል ራውተር ላይ ሪል ኢንቫይሮንመንት ላይ ተግባራዊ ማድረግ አቅቶም ልክ እንደዛ አክት ያደርጋል ማለት ነው። በትክክል ሪል ኢንቫይሮንመንት ላይ ሰጣችሁትን እዚህ ከሰጣችሁት ሪል ኢንቫይሮንመንት ላይ በትክክል ከተገበራችሁት በዛው ማስተካከል ወይም መሰራት ይችላል ማለት ልክ እንደ ሪል ኢንቫይሮንመንት ፊል አርጋችሁ የምትሰሩበት ፓኬት ትሬሰር ነው። ለምን የኔትወርኪንግ አንደኛው ድሮባጉ ምንድነው ወይም ደግሞ የሚያስቸግረን ነገር እያንዳንዱ ዲቫይሶች ኮስቲ ናቸው ወይም ደግሞ ውድ እቃዎች ስለሆኑ እያንዳንዳቸው ፊዚካሊ አምጥተን ማየት አንችልም። ስለዚህ በሲሙሌሽን ተጠቅመን ሲሙሌት ካረግነው በኋላ ሪል ኢንቫይሮንመንት ላይ መተግበር እንችላለን ማለት ነው። ያን መለማመጃ ሲሙሌሽን ቱላችን ያው ፓኬት ትሬሰር ሲስኮ ፓኬት ትሬሰር ይባላል። ሲቀጥል የሲስኮ ሞጁሎች አሉት ከስላይዶቹ በአጠቃላይ ያው ሞጁሎች አሉት ማለት ነው። እያንዳንዳቸው ሞጁሎቹን የምታገኙት አንደኛ የሲስኮ አባል መሆን ይጠበቅባችኋል። ሲስኮ ኢሜል አድሬስ ጽፋችሁ የሲስኮ አባል ሆናችሁ ይሄንን ኮርስ መመዝገብ ይጠበቅባችኋል። ለምሳሌ ኦሬዲ ኔ ስላለኝ መግባት እችላለሁ። ኢሜይልን እሰጠዋለሁ። ኢሜይልን እሰጠዋለሁ።
ኦኬ ፓስወርድ ይለኛል ፓስወርድን ሰጠዋለሁ እናንተ ያው የዚህ ሲስኮ አካውንት ሊኖራችሁ ይገባል ለመግባት ያው በተለያዩ ቦታዎች ላይ ይሄን አካውንት ክሬት እንዲያደርጉላችሁ ወይም በትምህርት ቤት ሊያደርጉላችሁ ይችላል ስለዚህ ኦሬዲ አለኝ ገባው ይሄው ስሜን ይናገራል የዚህ ፕሮፋይል አባል ነኝ የተለያዩ ኮርሶች አሉ ሲስኮ CCNA ብቻ ሳይሆን የተለያየ ኮርሶች የሚሰጣሉ ከዚህ ከፈለጋችሁ የምትፈልጉትን ለምሳሌ ፕሮግራሚንግ ሴሽን ኢን ፓይተን ምናምን ሳይበር ኢንትሮዳክሽን ቱ ሳይበር ሴኩሪቲ ምናምን ኮርሶችን ኢንሮል አድርጌያለሁ ወይም ደግሞ እንድጀምር እየተማርኩ ያጠናውበት ነው ያለው ስለዚህ ለምሳሌ ከዚህ ውስጥ ኮምፕሊት ካረኳቸው CCNA ላይ ስኬሊንግ ኔትወርክስ የሚለው ለምሳሌ በከፍተው ይከፍትልኛል ለክ እዚህ ውስጥ ገብቼ ሞጁሎቹን እያንዳንዶቹን መጠቀም እችላለሁ ማለት ነው ኦንላይን ላይ ሆኜ እነዚህን ሞጁሎች እየተጠቀምኩኝ መስራት እችላለሁ ኦሬዲ ይከፍታል ማለት ነው በዚህ አግባብ ይከፍታል ካልሆነ ወዴት ይሄዳል ማለት ነው ይሄንን ከሌላችሁ እንደዚህ ሞጁል ሆም ይላል ሞጁል አሳይመንት ዲስከሽን ግሬድስ ምናምን እያንዳንዱ የምትማሩትን ኮርስ ግሬድ አሰስመንት አለው ማለት ነው ሞጁሎች አሉት ለምሳሌ ሞጁሎቹ ላይ በገባ እያንዳንዱ በስላይድ ላይ ዘጋ የተቀመጠው አጥረው የተቀመጡ ስላይዶችን ዲቴይሊ የምታነቧቸው መጻፍቶች ምናምን እዚህ ጋር ያስቀምጣል ማለት ነው ለምሳሌ ላውንች ቻፕተር 1 ብትሉት ኦሬዲ ቻፕተር 1ን ያመጣል ማለት ነው ኦሬዲ ቻፕተር 1ን ያመጣል እዚህ ጋር ይሄንን ክሊክ አድርጋችሁ በዚህ አግባብ ለምሳሌ ላውንች ስኬሊንግ ኔትወርክ ኢንትሮዳክሽን ብትሉት ለምሳሌ እዚህ ጋር አንድ ሞጁል ነው ሞጁልና አምጣችሁ ላውንች ብታደርጉት በዚህ አግባብ ኦንላይን መጠቀም ትችላላችሁ የፈለጋችሁትን ደስ የሚላችሁ እንደ ባክግራውንድ እንዲቀመጥላችሁ የምትፈልጉትን አንደኛውን መምረጥ ትችላላችሁ ለምሳሌ ይሄንን በመርጥ በዚህ አግባብ ልክ እንደ ባክግራውንድ ተቀምጦ ያንዳንዱ ሞጁል በዚህ አግባብ ተቀምጦ እዚህ ጋር ዲስክሪፕሽኖቹ አሉት ስለዚህ ስለሚያሳዩት ነገሮች እዚህ ጋር sometimes አንዳንዴ እንደ ቪዲዮዎች ምናምኖች ነገሮች ይቀመጣሉ ስለዚህ እነዚህ መጠቀም ትችላላችሁ otherwise ግን ለምሳሌ ኦንላይን አክሰስ የሌላችሁ ብዙ ጊዜ ብር ሊፈጅባችሁ የሚችለው ኢንተርኔት አክሰስ የሌላችሁ ሰዎች ኦፍላይን ዳታ አለ የምትፈልጉ ካላችሁ እኔም ላስቀምጥላችሁ እችላለሁ ኦንላይን ትገቡና ለምሳሌ እኛውን CCNA 1 ነውን እየወሰድን ያለ ነው ስለዚህ ኦንላይን ኦፍላይን ኮርስ አለ ለክ ተመሳሳይ ነው የዚህ ሆኖ ኦፍላይን ምንም ኦንላይን እንትን የማይጠይቅ ነው ይሄን ክሊክ አርገን እንገባለን then እንደዚህ ከፍታል ልክ እንደ ኦንላይን እንደተጠቀምኩት ሆኖ ይከፍታል የምፈልገውን ከዚህ ውስጥ እንደ ባክግራውንድ ልምረጥ ልክ እንደቀደም ለምሳሌ ይሄን በመርጥ እንዲሰጠኛል ቻፕተሩን ይነግረኛል ለምሳሌ ኢንትሮዳክሽን ውስጥ ክፈት ብዬ ቶፒኮቹን እያንዳንዱ ይነግረኛል የትኛው ፓርት ቶፒክ ላይ መርጬ ልክፈት የሚለውን መርጣለሁ በዚህ አግባብ ያስቀምጥልኛል ማለት ነው ስለዚህ ሞጁሎቹን እየሄድኩኝ ዲቴል ማንበብ ይጠበቅብኛል ማለት ነው ዲቴይሊ ማንበብ ይጠበቅብኛል ስላይዶቹ ብቻ ይሄንን ኮርስ ለመጨረስ በቂ አይደሉም ማለት ነው ስለዚህ ያንዳንዱን አይተን ከነዚህ ማቴሪያሎች በመረዳት ያለንን እውቀት ማዳበር ይገባናል ማለት ነው አጠቃላይ ላሉት ለሚነሱት ኮንሴፕቶች ሁላ በዚህ አግባብ ያለንን እውቀት ማዳበር ይጠበቅብናል ማለት ነው ስለዚህ ሚኒመም እነዚህ ነገሮች ያስፈልጉናል ማለት ነው ሚኒመም እነዚህ ነገሮች ያስፈልጉናል በእነዚህ ተጠቅመን እያንዳንዱ ላይ ያለው ሞጁል ከስላይዱ ጋር በማጣጣም እያነበብን እየተረዳን መሄድ ይጠበቅብናል ማለት ነው ስላይዱን ብቻ ተጠቅሞ ኢንዱስትሪ ወይ ፈተናውን ማለፍ አይቻልም
ምን መጠቀም አለብን ማለት ነው በተጨማሪም ሞጁሎቹን በደንብ ያነበብን ስላይዶቹን እንደማጣቀሻ እየወሰድን መጠቀም ይጠበቅብናል ማለት ነው ፎር ፈርዘር ደግሞ እንደኔ አይነት ያው ቱቶሪያሎችን እያያችሁ ልትጠቀሙና ልታነቡ ይገባል ማለት ነው ስለዚህ ይሄን ካደረጋችሁ ሳምፕል ሲስኮ ፈተናዎች አሉት ሳምፕል የሚያወጣቸው በየጊዜው የተቀያየሩ ይወጣሉ ሳምፕል ፈተናዎችን በመፈተን ሳምፕል ፈተናዎቹ ላይ ጥሩ ውጤት ካላችሁ ኢንዱስትሪው ፈተናዎቹን መውሰድ ይጠበቅባችኋል ማለት ነው ግን ሳምፕል ፈተናዎቹን ሳትሰሩ ኢንዱስትሪ ፈተናዎቹን ብትወስዱ ትንሽ ከባድ ሊሆን ይችላል ማለት ነው ስለዚህ እያንዳንዶቹን ኮንሴፕቶች እየተረዳችሁ በዚህ አግባብ መሄድ ይቻላል ማለት ነው ስለዚህ እነዚህን ማቴሪያሎች ዳውንሎድ አድርጋችሁ ማዘጋጀት ትችላላችሁ በቀላሉ ይሄን እነዚህ አሁን ለምሳሌ ኦፍላይን ማቴሪያሎች ናቸው እነዚህን ዳምፕ ላረግላችሁ ይችላልው ግን አካውንት ያላችሁ ደግሞ ሲስኮ አካውንት ያላችሁ ኦንላይን ገብታችሁ ልክ እንደቀደም እንዳሳያችሁ ኦንላይን ገብታችሁ እዚህ ጋር ዳይሬክት አክሰስ ማድረግ ትችላላችሁ አካውንት የሌላችሁ ኢንተርኔት አክሰስ የሌላችሁ ሰዎች ደግሞ በዚህ በኦፍላይን አካውንቱ ተጠቅማችሁ መስራት ትችላላችሁ ማለት ነው